በረዶና ብርድ የዋግ ካናዳ ኤድመንተን ተጻፈ ትረካበይ በረዶና ብርድ መቼስ እንደኔና እንደናንተ በምድር ወገብ አካባቢ ተወልዶ ከጧት እስከ ረፋዱ በዛይ ተንቃቅቶ ላደገ ይሄ ሰሞኑን ከደመናት ረግፎ መሬቱን ባዘቶ ያስመሰለውን በረዶ ማየት ብሎም ከሱ ጋር ተያይዞ መጥቶ አጥንትን የሚወጋውን ብርድ ማስተናገድ እሪ የሚያስብል ቢሆንም ወግና የሀገሩ ልማድ ነውና እንኳን አደረሳችሁ አንደኔና አንደ ጥቂቶቹ በዚህ በበረዶ ዓለም ለሚኖሩ ያገሬ ሰዎች ወይም ቀደምት መጤዎች ይሄ በረዶ ዳትስ ኦኬ ቢያስብልም አብዛኛዎቹን ግን ከንፈርን ያስጠላል ችግሩ እዚህ ሀገር ሰው አክርፎ ከንፈሩን ሲጥልና ኮስተር ሲል እንጂ ግን ለምንድነው ብዬ ራሴን ጠየቅኩ አንድ ቀን በርግጥ ነው የከንፈራችን መጠን ይለያያል ወደ ሀገር ቤት አካባቢ ከንፈራችን ዳቦ ባያክልም የቡሄ ሙልሙልን ግን ያስንቃል እዚህ ደግሞ በተቃራኒው ከንፈራቸው እናንተው ጨርሱት እንግዲህ ይሆናል ምክንያቱ አላውቅም መቼስ ጥቂቶቻችሁ በመናባችሁ የወደቀውንና ለውበት የተወጠረውን የሐመር ሴቶችን ከንፈር እንደቃኛችሁ ተስፋ አደርጋለሁ ለማንኛውም የከንፈሩን እዚህ ጋር ልዝጋውና ስለ በረዶና ብርድ ማለት የጀመርኩትን መቋጫ አላብችለት አንዷ የሀገሬ ልጅ ነች ደውላ እንዲያለች ምን ነው በረዶ እንዴት አረገሽ አይባልም እንዴ ነበር ያለች ለካስ ይባላል ምንም እንኳን ሰውን አንገቴን ዝቅ አድርጌ በኤፍቢና በቀጭኑ ሽቦ ነው የሚለው ያገሬ ሰው እና በጣት ጫውታም ወይም ቴክስት ሰላምታ በመቀያየር ባለታማም በረዶ እንዴት አደረገ ወይ ማደረገሽ ማለት አፕታይቴ በረዶን በመጥላቴ የተዘጋ ይመስለኛል አይሞካክረኝም ትዝ ይለኛል ልጅ ሳለን የዛሬ ስንት ዓመት በፊት በረዶ የቆርቆሮን ጣራ ሲያንቋቋው እኔና ታናሽ እህቴ አምሌት ወደ ውጭ ተጋፍተን ነው የምንወጣው ከዛማ የቻልነውን ያህል እጃችንን ዘርግተን አጠራቅመን አፋችን ውስጥ እንደ ቆሎም ሞጅረውና አፋችን ተንቦ እንዳኘከሰው
እናሳብተዋለን። ታዲያ ያው ላይ በረዶ ፍቅር የት ገባ? እዚያ ሀገር ብናኝ ስለሆነ ንቄው ይሆን ወይስ ብርዱን ፈርቼ? ያገሬ ኩትቻ ሳይሆን መረሬ ጭቃ እንኳ ውጦ ይለቃል። የዚህ ሀገር በረዶ አንዴ ገብተበት ከያዘ መላቀቂያም ያለ። ለነገሩ እዚህ ሀገር ተይዞ ሲለቀቅ ወይም ሲላቀቅ አላየው። ቢሉ አይለቅም፣ ሲስተሙ አይለቅም፣ ታክሱም ሁሉ ነገር ምን እሱ ብቻ። አንዳንዴ መንገድ ላይ ታችኋል፣ ሰውም ሲሳሳም መሳሳም ከጀመረ መላቀቂያ የለው። በግሉ እንደተጣበቀ ነገር ምናልባት እንኳ ኦኬ ሳይሆን አይቀርም። ጉንጭና አንገትም ብቻ ለሚሳሳም ያገራችን አባወራና አወራዎች ትምህርት ያስለቅም ይሆናል። አሁንም ብርድና በረዶን ትቼ ወደ ሌላ ገባው መሰለኝ። ታዲያ ይውላ ወደሽ ከተደፋሽ ቢረክቶሽ አይክፋሽን አስታወሰኝ። ሳስበው ማማረሩ ፋይዳ የለውም አይመስላችሁም? አቻችሎና ከበረዶ ጋር ተቻችሎ መኖር ይገባል። በዚህ ምድር ላይ መጥተው የሰላምን አየር እየተነፈሱ ሰርተው መኖርና ማኖር የሚፈልጉ ግን ያልተሳካላቸው ብዙ ያገራችን ሰዎች አሉና እንግዲህ መኪና ያላችሁ ድንገት ስታክ ብታደርጉ እንዲረዳችሁ ቀብር እንደሚሄድ ያገሬ ሰው አካፋ ወይ አሸዋና ቡስተር ከትራንክ መክተታችሁን አትርሱ። ብርድና በረዶ ህይወትን እስከ ማጥፋት ወይ እስከ መሰዋት ያደርስበት አጋጣሚ እንዳለ አልፎ አልፎ ሰምተናልና ግረኞች ደግሞ ልክ ወደ ጨረቃ እንደሚሄድ ሰው አካልን መሸፋፈናውን ወይ መሸፋፈናችሁን አትርሱ። በተለይ ሴት እህቶቻችን ውበትን ሊቀንስ ቢችልም ከመሞት መሰንበት ይሻላልና ድርብርብ አድርጉ፣ እንፈልጋችኋለን። እንግዲህ ለዛሬው በበረዶና ብርድ ዙሪያ ለሊያሰብኩትን እዚህ ጋር ሳበቃ ይህ ወቅት ለተቆራረፉ ባልና ሚስቶች መጠጋጋትን፣ ለሲንግሎች ብርታትን፣ ለአዛውንቶች ጸሎትን ትቶ እንደሚያልፍ ተስፋ አደርጋለሁ። ለዛሬ ብርድና በረዶ ላይ ያልኩት የብቻ ነውና ደህና ሁኑ።